ሰላም የፕራክቲካል ድሪም ተከታታዮች እንደምናችሁ። ዛሬ የግሬድ 11 ሂስትሪ ዩኒት 6 ቀጣዩን ፓርት ይዤላችሁ መጥቻለሁ። ለተለመደው ሁሉም ነገር ከመጽሐፋችሁ ላይ ነው የተወሰደው። ከዚህ በፊት ስለ ኢንግላንድ፣ ፍራንስ ኤንድ ሩሲያ አይተናል። ዛሬ የምናየው ስለ ፕሩሲያ ነው የሚሆነው ማለት ነው። ሶ ሌት አስ ጎ። ሶ ፕሩሲያ ምን ይላል? The ruler of Prussia, headed by the royal family of the Hohenzollern, controlled the land originally peopled by the Slavs and conquered and colonized by Germans in the Middle Age. ስለዚህ በመጀመሪያ ፕሩሲያ የምትባል ሀገር አሁን ላይ የለችም። ያው አሁን ከተወሰነ ጊዜ በኋላ ያው ሀገራቶች ያው የማይቀጥሉ ሀገራቶች እንደሚኖሩት ሁሉ ፕሩሲያ የምትባል ሀገር አሁን ሰርች ብታደርጉ አታገኙም። ግን ይልቅ ሞስት ኦፍ የድሮ ፕሩሲያ መሬቷ አሁን ያለው የጀርመን መሬት ላይ ነው ማለት ነውና ምንድነው በመጀመሪያ ላይ ፕሩሲያ ላይ ይኖሩ የነበሩት ሰዎች ስላቭስ የሚባሉ ሰዎች ሲሆኑ በኋላ ግን በጀርመኖች ኮሎናይዝድ ተደርጓል ያ ቦታ ማለት ነውና ምን ይላል? There were about 200 families of hereditary aristocrat jankers who owned most of the land. Man served in the Prussia army about 8 or 9 months in each year. በጣም የፕሩሲያ አርሚ በጣም ዲሲፕሊንድ እና ሃይሊ ትሬንድ የሚባል ሲሆን እያንዳንዱ ወንዶች አትሊስት በአመት ውስጥ ከ8 እስከ 9 ወር ያህል በፕሩሲያ አርሚ ውስጥ ያገለግሉ ነበር ይላል። ሌላኛው the main city of Prussia were Berlin and Königsberg, now Kaliningrad in East Prussia. እና የሩሲያ ዋና ሲቲ የምትባለዋ በርሊን እና እዚህ ጋር የተጠቀሰላችሁ ኮኒስበርግ ናች ማለት ነው። እዚህ ጋር ከምስሉ እንደምታዩት በርሊን አለች ማለት ነው። እና ምንድነው በርሊን ደግሞ ስቲል የጀርመን ካፒታል ሲቲ እንደሆነች ታውቃላችሁ። እና ስለዚህ በአጠቃላይ ፕሩሲያ ስንል የድሮ ፕሩሲያ ያለች የነበረችው ያሁኗ በተወሰነ መልኩ የጀርመንን ቦታ የያዘች ነች ማለት ነው። እና ምን ይላል እዚህ ጋር ወሳኙ ፓርት the story of the rise of the Hohenzollern family is the story of Prussia. ስለ ፕሩሲያ ስናወራ ስለ እነዚህ ቤተሰቦች ነው የምናወራው። ስለ ሆንዞለርን ፋሚሊ ነው የምናወራው ማለት የነሱ ታሪክ የፕሩሲያን ታሪክ በጣም አፌክትድ ያደረገ ስለሆነ ማለት ነውና ምን ይላል? The Hohenzollerns were a family of German countess. In 4050 the Hohenzollerns became rulers or margraves of the large district or mark of Brandenburg. ስለዚህ ብራንደንበርግ የሚባል ቦታ አለ ወይም ደግሞ ስፍራ አለ። የዛ ስፍራ ምን ሆኑ? ሆንዞለኖች መሪ ሆኑ ማለት ነው። When they came to take part in the election of the Holy Roman Emperor, they received the title of the Elector of Brandenburg. ስለዚህ ምንድነው የሚለው? የሆሊ ሮማን ኢምፓየርን ለመምረጥ ሲመጡ ሆንዞለኖች ኤሌክተር ኦፍ ብራንደንበርግ ተብለው ይጠሩ ነበር። አይ ነው እዚህ ጋር ወሰብሰብ ሊልባችሁ እንደሚችል ምን መሰላችሁ? ለምሳሌ በዛ በኢሮፕ ጊዜ ዘ ሆሊ ሮማን ኢምፓየር የሚባል ነበረ። ይሄ ሆሊ ሮማን ኢምፓየር ማለት ምን ማለት ነው? አንድ ግዛት አይደለም፣ ብዙ ግዛቶች አሉ። ለምሳሌ እዚህ ጋር አሁን ፕሩሲያ አለች፣ በኋላ የምናያት አውስትሪያ አለች። እንዲሁም ልክ እንደ ፕሩሲያ አውስትሪያ የተለያዩ ግዛቶች አሉ፣ ራስ ገዝ የሆኑ ራሳቸውን የሚያስተዳድሩ። ግን እነዚህ ግዛቶች በማን ስር ናቸው? በሆሊ ሮማን ኢምፓየር ስር ናቸው። ሆሊ ሮማን ኢምፓየር እነዚህን ሁሉ ጠቅልሎ ነው የሚገዛው ማለት ነው። ስለዚህ ከእያንዳንዱ ግዛት አንዳንድ ሰው እየሄደ ኢሌክት ያደርጋል፣ ይመርጣል ማለት ነው። የሚመርጠው ማንን ነው? ሁሉንም የሚገዛውን የሆሊ ሮማን ኢምፓየሩን ኪንግ ይመርጣሉ ማለት ነው። እና ከሚመርጡት ውስጥ አንዱ ኤሌክተር ኦፍ ብራንደንበርግ የሚባሉት ከነዚህ ኮንዞለርን ፋሚሊ ውስጥ የሆኑ ሆነው ፕሩሲያን የሚመሩት ናቸው ማለት ነው። እሺ ይሄ ግልጽ ከሆነላችሁ ምን ይላል? In 60s, the Hohenzollerns added the district of East Prussia, Pomerania, to their territory. Prussia was greatly strengthened during the rule of the great elector Frederick William. እና በፍሬድሪክ ዊሊያም ጊዜ ፕሩሲያ በጣም እየጠነከረች መጣ ነበር። ከዛ በኋላ የሱ ልጅ ፍሬድሪክ ዘ ፈርስት was crowned the first king of Prussia in 1701. እና ፍሬድሪክ ዘ ፈርስት ለመጀመሪያ ጊዜ ራሱን የኪንግ ኦፍ ፕሩሲያ ብሎ ሰይሞ ስልጣን ላይ ወጣ ማለት ነው። እና he helped form the Prussian theory of government based on discipline and authority. የፕሩሲያ አስተዳደር በዲሲፕሊን እና በኦቶሪቲ ወይም ደግሞ በስልጣን ላይ የተመሰረተ ነው። እና ምን ይላል? ኪንግ ኦፍ ራሱን በኪንግ ኦፍ ፕሩሲያ ብሎ በ1701 መሰረተ። he built a strong army. አባቱ ካዘጋጀውም አርሚ የበለጠ በጣም ጠንካራ የሆነ አርሚ አዘጋጀ ማለት ነው። ማን? ፍሬድሪክ ዘ ፈርስት። ፍሬድሪክ ዘ ግሬት ኦር ፍሬድሪክ ዘ ሰከንድ
came to the throne of Prussia in 1740 ከሱ በኋላ ደግሞ ፍሬድሪክ 70 መጣ። he helped form the Prussia theory of government based on the discipline and authority እሱም የበለጠ የፕሩሲያ አርሚ አጠንክሮ ቀጠለ ማለት ነውና ፍሬድሪክ believed in the idea ያውን የምናወራው ስለ ፍሬድሪክ ዘ ሰከንድ ነው። የፍሬድሪክ ዘ ሰከንድ the great የልጅ ልጅ ማለት ነውና ፍሬድሪክ believed in the idea might makes right በሚል ሀሳብ ያምን ነበረ ፍሬድሪክ ዘ ሰከንድ። ምን ማለት ነው? might makes right ማለት ስልጣን ላይ ያለ ሰው ምንም ነገር ቢያደርግ ጀስቲፋይድ ይሆናል ወይም ደግሞ ትክክል ነው አይነት ነው እና ምንድነው ሀሳቡ? ስልጣን ካለን ፓወር ካለን ምንም ነገር ብናደርግ እንችላለን የሚል አይነት ነውና ለዛ ነው በጣም ሃይሊ ሚሊተሪና አርሚ ላይ ፎከስድ የሆነ አስተዳደር ነበር ማለት ነውና his tax collectors were called war commissioners and all members of his cabinet were called war ministers even ካቢኔት ውስጥ ያሉት የሀገሪቷን አመራሮች ራሳቸው ከዋር ሚኒስተር ናቸው ወይም ደግሞ የጦር መሪዎች ናቸው ማለት ነውና using the strong army his father had organized he seized Silesia by taking part of Austria in 1740 in the late 1740 he expanded Prussia further by taking Poland እና ሞር ፍሬድሪክ ዘ ሰከንድ አባቱ የጀመረውን የሚሊተሪ በጣም በማስፋፋት ቁጥራቸውን በመጨመር ሞር ከአውስትሪያም ከፖላንድም ቦታ ወስዶ ፕሩሲያን ሊያስፋፋ ችሏል ማለት ነውና ስለ ፕሩሲያ መጽሐፋችሁ የሚያወራው ይሄ ነው። ብዙም ዲቴይልድ አይደለም እንዳልኳችሁ ፍሬድሪክ ጠንካራ መሪ እንደነበረ የፕሩሲያ አስተዳደር አርሚ ቤዝድ እና በጣም ዲሲፕሊንድ እንደነበረ እንዲሁም ደግሞ የፕሩሲያ ታሪክ ላይ እነዚህ ዘሆንዞለርን የሚባሉ ቤተሰቦች በጣም ትልቅ ተጽዕኖ እንዳላቸው ማስታወስ ዋናው ነገር ነው ማለት ነው። ሶ ቀጣይ የምናየው ስለ ኦስትሪያ ይሆናል ማለት ነው። ቀጣይ የምናየው ስለ ኦስትሪያ ነው። እንዳልኳችሁ የኦስትሪያም ታሪክ በጣም በትንሽ ፓሴጅ ውስጥ ብዙ ነገሮችን ውስብስብ አድርገው ስለጻፉት ዲቴል እንደ ቀድሞ ገብቼ አላወራላችሁም። ሰው ሲምፕሊ ማወቅ ያለባችሁን ነገሮች ብቻ እናወራለን። ሶ ምንላል in the late 8th century Austria came under the rule of Charlemagne king of the Germanic people called the Franks እና በ8ኛው ክፍለ ዘመን ላይ ቻርሊሜጅ የሚባል ከፍራንክ ቤተሰብ የተገኘ ትልቅ መሪ ተነስቶ ነበርና በጣም ብዙ ቦታዎችን እየተቆጣጠረ ነበር። መላው ኢሮፕ ላይ ቻርሊሜጅ ብዙ ቦታዎችን ይዞ እንደውም ለመጀመሪያ ጊዜ ኢሮፕ ላይ በጣም ሰፊ የሆነ ብዛት የያዘ ንጉስ ነበር ቻርሊሜጅ እና ቻርሊሜጅ ኦስትሪያንንም ተቆጣጠራት ማለት ነውና በ814 ቻርሊሜጅ ሲያርፍ ማጋየርስ የሚባሉ ትራይቦች አውስትራሊያ ማስተዳደር ይጀምራሉ ማለት ነው። ከዛ እነሱንም ደግሞ ማን ዲፊት ያደርጋቸዋል? ኦቶ ዘ ፈርስት የሚባል እነሱን በ955 ላይ ዲፊት ያደርጋቸዋል ማለት ነው። ከዛ ኦቶ ዘ ፈርስት በ962 እሱ ምን ተብሎ ይመረጣል? የሆሊ ሮማን ኢምፓየር ኪንግ ተብሎ ይመረጣል። ቀደም እንዳልኳችሁ ከኦስትሪያ ከፕሩሲያ የተለያዩ ሰዎች ተመርጠው የሆሊ ሮማን ኢምፓየርን ኪንግ ይመርጣሉ ብያችኋል ነበር። ስለዚህ ኦቶ ዘ ፈርስት የሆሊ ሮማን ኢምፓየር ኪንግ ሆኖ ተመረጠ ማለት ነው እና በዚህ መሰረት እስከ 1806 ድረስ የሆሊ ሮማን ኢምፓየር ከጀርመኖች የተገኘ ሰው ኪንግ የሆነ ሲያስተዳድር ነበር ማለት ነውና ከዛ በ976 ኢምፔረር ኦቶ ዘ ሰከንድ gave control of north eastern Austria to Leopold the first of Babenberg family እና ኦቶ ዘ ሰከንድ ኖርዝ ኢስተርን የሆነች አውስትራሊያ ላይ አንድ የተወሰነችን ቦታ ለነዚህ ፋሚሊ ለባንበርግ ፋሚሊዎች ይሰጣል። ከተነሱ ከጊዜ በኋላ ስልጣናቸውን እያዳበሩ ይመጣሉ ነገር ነው የሚለውና መጨረሻ ላይ ግን እነሱም ስልጣናቸውን በ1246 ያጣሉ ማለት ነው። ከዛ በኋላ ደግሞ ዘ ሃብስበርግ ፋሚሊዎች ይነሳሉ። ከዛ እነሱም ደግሞ እንደገና ስልጣናቸውን ያውጡና መጨረሻ ላይ በሩዶልፍ ተፈርስ ይተካሉ። ሩዶልፍ ፎርዝ ደግሞ ራሱን አርች ዱክ ኦፍ ኦስትሪያ ብሎ ይጠራል ማለት ነውና በዚህ መሰረት ነው መጽሐፋችሁ እዚህ ጋር በጣም ብዙ የሆነ ለማስረዳት በሚያስቸግር ሁኔታ የስልጣን መተካካት ነው ያለው። ስለዚህ ሲምፕሊ በተቻላችሁ መጠን 1/4 የሚሆነውን አወራረዱን እንዴት እንደሆነ ብትረዱት በቂ ነው ብዬ አስባለሁ። በቀጣይ ቪዲዮ
ስለ 100 years of war በኢንግላንድ እና ፍራንስ መካከል ስለነበረው እንዲሁም ደግሞ ስለ ኤክስፕሎሬሽን ወይም ደግሞ ስለ ኤክስፕሎሬሽን ስለ ማጂላን ስለ ክሪስቶፈር ኮሎምበስ የምናይ ይሆናል። ተከታተሉ።